ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? በዛሬው ለት አሪፍ ኮንዶሚኒየም በቱሉ ዲም ሶሳይቲ ይላችሁ ቀርብ ያለው ይህ ኮንዶሚኒየም 109 ካሬ በጣም ትልቅ ባለ 3 መኝታ ቤት ነው። ሁለተኛ ፎቅ ላይ ነው የሚገኘው። ከአስፋልት በጣም በቅርብ ርቀት ላይ ይገኛል። የሚያምር ኮንዶሚኒየም አስጎበኛችኋለሁ። ዋጋውንም ሁሉን ነገር አብረን እናየው ይሆናል። አብራችሁን ቆዩ። ውድ የፕሮግራሜ ተከታታዮች ሶሊዲምት ኮንዶሚኒየም 5 አመት አልፎታል። ስለዚህ ያለምንም ችግር ስማዛወር ትችላላችሁ። ቀጥታም ገበያ ትችላላችሁ ማለት ነው። ይህ ኮንዶሚኒየም አሁን የምናየው ሁለተኛ ፎቅ ላይ ይገኛል። 109 ካሬ ሜትር ነው። ሰፋ ሰፋ ያሉ መኝታ ቤቶች፣ ሳሎኑ ብቻ 28 ካሬ ሜትር እንደሚሆን ለክቻለሁ። እንደዚሁም መኝታ ቤቶቹ 4x3 ተኩል፣ 5x4፣ 6x3 የሆኑ ሰፋፊ መኝታ ቤቶች ናቸው። ኪችኑም ጥሩ ሰፋ ያለ ካቢኔት አለው። እንደምትመለከቱትም መግቢያው ምንም የማይጨንቅ እዚህ ጋር ኮሪደር ያለው፣ እንደዚሁም እዚህ ጋር የግል የሆነ ግቢ እንደማለት የሆነ ለሁለት አባወራዎች የሚሆን እኛ የምንመለከተው ጥግ ላይ ያለውን ሲሆን፣ እዚህ ሁለቱም እንደገና ላይ የራሳቸው ግቢ ያላቸው በደንብ ታጥሮ ያለ፣ ውስጡም ሳሎኑም በምታዩት መልኩ ሰፊ የሆነ ወደ ላይ 7 ሜትር ወደ ጎን 7 ጊዜ 4 ወደ 28 ካሬ የሆነ ሶፋም ሆነ የምግብ የመመገቢያ ጠረጴዛ በደንብ አድርጎ የያዘ ነው። ፊት ለፊታችን ደግሞ የምትመለከቱት ኪችኑን ነው። በጣም ረዘም ያለ ኪችን ካቢኔት አለው። እንደምታዩት ፍሪጁን ሁሉን ነገር ይዟል። በአንድ ሳይድ በጣም ረጅም ነው ኪችን ካቢኔቱ። በዚህ በኩልም ድረስ የሚዞር ነው። በጥሩ ሁኔታ በሴራሚክ እንደዚህ ተደርጎ ተስተካክሏል። መኝታ ቤቶችንም የምንጎበኝ ይሆናል። ስለዚህ ይህን አይነት ሰፊ ኮንዶሚኒየም በጥሩ ሁኔታ የተሰራ ዳ የሌለበት ለምትፈልጉ እስቲ መኝታ ቤቱንም ተመልከቱት። በዚህ ጥግ ደግሞ ሻወር ቤቱ ይገኛል። እንደዚህ ለምትፈልጉ እንግዲህ ቆንጆ አማራጭ ነው። 2,200,000 ብር መጠነኛ የሆነ ድርድር ነው ያለው። በነገራችን ላይ የራሱ የሆነ የተገጠመለት ሰፋፊ የሆኑ ቁምሳጥንም አለው። እንደምታዩትም ትልቅ አልጋ ይዟል። ይሄ መኝታ ቤቱ አንዱ። ሌሎቹ ደግሞ በዚህ በኩልም ሌላ መኝታ ቤት አለ። ወለሉም በጥሩ ሁኔታ ተነጥፏል። እንደዚህ ያማረበት ኮንዶሚኒየም ለምትፈልጉት ቱሉ ዲምቱ፣ በተለይ ከመንገድ ከዋናው አስፋልት ደግሞ በቅርብ ርቀት ላይ ነው የሚገኘው። ቀርባችሁ መነጋገር ትችላላችሁ። ሁለተኛ ፎቅ ላይ ነው ያለው። ፎቁም 4 ፎቅ ድረስ ስለሆነ ምንም የማይጨንቅ አካባቢው። ቆየት ብለን ደግሞ የምናየው ኪችኖች፣ የበግ ባረጃ አካባቢው በጣም ያምር፣ መናፈሻውም አካባቢውም ደስ የሚል ቅልል ያለ አቀረብኩላችሁ። እስቲ አብረን እንመልከት ተዘዋዙረን። ተጨማሪ መረጃዎችንም ነግራችኋለሁ። አብራችሁን ቆዩ። እንግዲህ ውድ ተመልካቾች አሁን ደግሞ ሶስተኛው መኝታ ቤት እንገኛለን። እንደምታዩት ወለሉም በጥሩ ሁኔታ ተነጥፏል። እንደዚሁም ክፍሉም የክፍሉም ስፋት ለመኝታ ቤት ጥሩ የሚባል አይነት ነው። በዚሁም ባልኮኒም ያለበት ነው። በሰገነቱ ላይ በውጭ በኩል እይታም ቆንጆ እይታ አለው። ብርሃንም በቂ ያለው ለአንዳንድ ነገሮችን ማስቀመጫ ያው እዚህ ጋ ሰገነቱ እንደምታዩት ነው። በጣም ቆንጆ ቆንጆ ስፋት ያላቸው መኝታ ቤቶች ናቸው በዚህ ቤት ውስጥ የማየው። ወለሉም ላይ የተነጠፈበት ቆንጆ ነው። ሳሎኑ በሴራሚክ እንደዚሁም መኝታ ቤቶቹ ደግሞ እንዳይቀዘቅዙ እነዚህን ንጣፎች ተደርገዋል። በጣም የሚያምር ነው። ስለዚህ ይህን የምትፈልጉ ካላችሁ እዳ ምንም የለበትም። 5 ዓመት ሞልቶታል። ለሽያጭ ዝግጁ የሆነ ነው። በአሁን ሰዓትም 6000 ብር ተከራይቶ ይገኛል። ነገር ግን የአካባቢ ዋጋ ከ6000 እስከ 7000 ድረስ እንደሚከራይ ጠይቅ ያለው። እንደምታዩት እዚህ ጋር ደግሞ መጸዳጃ ቤቱ ሻወር
እና እንደዚሁም እንዳለ እንደምታዩት ነው። ይሄን ይመስላል። ሌላው ምንድነው አንድ ላይ የጋራ መጠቀሚያ እንደ ባህላዊ የሆነ ኪችንም አለው። የጋራ መጠቀሚያ እዚህ አንዚኛው ፎቅ ላይ ሳይሆን ለሁሉም ለኮንዶሚኒየሞቹ አንድ ላይ የሰብሰባ አዳራሽ በግ ማረጃ እንደዚሁም ለጭሳጭስ የሚሆነውንም አሁን ቆይተን እዛ ተጉዘን የምናየው ይሆናል። እዚህ ጋር ደግሞ እንደምታዩት ፕራይቬት የሆነ በር የራሱን የቻለ አለው። ሁለት አባወራ ነው በዚህ ጥግ ያለው። ሁለቱም እንግዲህ በደንብ አድርገው በር በብረት አሰርተዋል ለሴፍቲ። ይህን ይመስላል። ጠቅላላ መኪና ማቆሚያው ደግሞ እንደምታዩት የሚያምር ነው። ከዋናው ከቱሉ ዲምቱ ሃይዌይ ብዙም አይርቅም። በዋናው መንገድ ላይ የሚገኝ ነው። ግቢውም አሁን እንግዲህ የምንጓዘው የጭሳጭስ ባህላዊ ኪችኖቹን መሰብሰቢያ አዳራሹን ለአንዳንድ ጉዳዮች ለዝግጅቶች የሚሆኑ ቦታዎችን ለአጠቃላይ የቱ ጋር እንዳለ ላሳያችሁ ነው። እሱን እንመለከታለን። ይህ እንግዲህ የተከሉበትም ዛፎቹም የመሳሰሉትም ከቤቶቹ በስተኋላ የሚገኙ ጥሩ ቦታ አለው ማለት ነው። እንደዚህ አይነት ቦታ ከፓርኪንጉ በተጨማሪ ይህም በጣም ጥሩ ነው ለአንድ የመኖሪያ አካባቢ፣ በተለይ የለማ የተስተካከለ ከዚህም በላይ ማማር የሚችል ነው። ይኸው እዚህ ጋር ስንመጣ እንግዲህ ጂ ፕላስ ዋን የሆነ ሰፊ ቦታ ለጭሳጭስ ለበግ ማረጃ በዚህ በግራውንዱ ላይ እንደዚሁም ፎቅ ላይ በዛኛው ጥግ በኩል አዳራሽ፣ ሌሎችም ኦፊሶች የሚሆኑ ጠቅላላ የኮሚኒቲውም ቦታ አለ ማለት ነው። እስቲ አንደኛ ፎቅ ላይ እንወጣለን፣ ያለውን ለማየት እንሞክራለን። ይህም እንግዲህ የቤቱ አካል ስለሆነ ላሳያችሁ ብዬ ነው። አንዳንድ ኮንዶሚኒየሞች ላይ እንደዚህ ብዙዎቹ ላይ አለ፣ ነገር ግን በአግባቡ ለተባለው አገልግሎት የሚጠቀሙበት እንግዲህ የተወሰኑት ናቸው። ይሄኛው ደግሞ በአጋጣሚ ዝግ ነበረ። ሰፊ የሆነ አዳራሽ ለተለያየ አገልግሎት ለተለያየ ዝግጅት የኮንዶሚኒየሙ ባለቤቶች የሚጠቀሙበት ስለሆነ አንድ ላይ ይህን ቤት የሚገዛ ሰው ይህንን አገልግሎት መጠቀም ይችላል ማለት ነው። ውድ ተመልካቾቼ ይህን ይመስላል እንግዲህ ባለ ሶስት መኝታ ቤቱ። ሰፋ ሰፋ ያለ መኝታ ቤት ሰፊ ሳሎን የያዘው ሁለተኛ ፎቅ ላይ የሚገኘው ቱሉ ዲምቱ የሚገኘውን አስጎበኘኋችሁ። የዛሬ ዝግጅቴን በዚህ አጠናቅቃለሁ። ስልክ አስቀምጬላችኋለሁ፣ ይህን ከፈለጋችሁ ደውሉልኝ።